ቤተልሔም አዲሳ በኤልም አራት ወክላ የሂሩት በቀለን አይና ያችልምን ውብ አድርጋ አቅርባልናለች። በጣም ድንቅ ነበር። በነገራችን ላይ መጀመሪያ ሳምንት ድንቅ ብቃታቸውን አሳይተው ከፍተኛ ነጥብ አግኝተው ወደዚህኛው ሳምንት ካለፉት ወዳዳሪዎች መካከል አንደኛዋ ነች። ቤተልሔም በነገራችን ላይ ዛሬ ከቲኤምኤስ በቮካል ተመርቃለች። ምርቃቷንም በውድድር ያሳለፈች ነው። እንኳን ደስ አለሽ። ዳኞች ያው ለምርቃትሽ ሆነች 100 የሚጨምሩልሻል እየታሰረካለው። ወደ ዳኞች እሺ። ቤተልሔም እንኳን ደስ አለሽ መመረቅሽን። እኛም አሁን ነው የሰማነው ምርቃት ስላልጠራሽን ባይሆን አዳነ ያለው 100 ይቀነሳልሽ የሚጨምር አይደለም። ጥሩ ነው፣ ቆንጆ ነው ፐርፎርማንሱ። አንቺ ጋር ይሄ የተፈጥሮ ድምጽሽ በጣም የሚያምር ነው። በቃ ምንም ጥያቄ የለውም እሱ። ከዛ በራስ ድምጽ መጫወት ይያልን ሁሌ በራሳችሁ ድምጽ እንድትጫወቱ እንነግራለን። እሱም ቆንጆ ነው። ጉልበትሽ በጣም የሚገርም ነው። ትንፋሽ ላይ ያለሽ ነገር፣ አዝናኖትሽ፣
በቃ በደንብ ኢንተርቴይን ታደርጋለሽ መድረክ ላይ አሁን አንቺ ተጫዋቺ በቃ ፍትትት ትብለሽ ነው በቃ ተመልካችንም እንደዛ አይነት ስሜት አጋብይበታለሽና ቆንጆ ነው እሱ ነገር ያው አሁን ከዘፈንሹ ዘፈን አንጻር ከስሜቱ ጋር ስለሚሄድ ማለት ሁሌ እንደዚህ መሆን ተገቢ ላይሆን ይችላል አይደል ይዘንሽ እንደምትመጪው አይነት ዘፈን ይወሰናል እሱ ስሜትሽ በጣም ነው ደስ የሚለው በቃ ሙዚቃ ወደሽ ታስወድጃለሽ ደስ ይላል እሱ ነገር ስቴጅ ላይ ያለሽ ነገር እኔ ቅሬታዬ ምንድነው በጣም በተደጋጋሚ ነው ይሄንን ሐሳብ እናነሳው እንደዚህ ሁለት የዜማ ክፍል ያለው ዘፈን ስታመጡ በቃ ምንም አይባልም ማለት ነው አሁን ሁለት የዜማ ክፍል ነው ያለው ያልቃል ቶሎ ከዛ መደጋገም ነው የሚሆነው ምናምን ትንሽ ለውድድር ቅርጹ አይመችም አንቺንም እንደ ተወዳዳሪ ማለት ነው ከዛ ውጭ ያለው ነገር ላይ በጣም ጥሩ ነው ግን ያው ይዘሽ ባመጣሽው ሙዚቃ ልክ ስለሆነ የሚዳኘው እኔ ጋር 9500 ነው ያለሽ 9500 ቤተልሔም እኔ ደግሞ በጣም ምርጫሽን እንዴት እንደወደድኩት የሂሩት አሉ የሚታወቁና ይሄ በጣም ለየት ያለ ካራክተር ያለውና ነውና እሱን ካራክተሩን ተላብሰሽዋል አንቺ የሆነ ቀበጥ የሚል ነገር አዘፋፈን አለው ፈገግታ አለው ዘፈን ውስጥና ሳይሽ ገብቶሻል እንዴት ያለ ስሜት እንዳለውና የቃላቶቹና የዜማውን እንዴት ኤክስፕረስ ማድረግ እንዳለብሽ ያየውሽ ነበር በደንብ ገብቶሻልና እሱን በጣም አደንቃለሁ በደንብ ስምጥ ብለሽ ስለተገናኘሽ ከሐሳቡ ጋር ማለት ነው በጣም ደስ የሚል ዘፈን ነው ያን ያህል ውጣ ውረድ ምናምን እንደተለመደው ባይሆንም ያለውን ነገር ግን በጣም ጣፋጭ አድርጎ ማቅረብ የሚፈልግ ነገር ነውና እንደሱ ነው ቆንጆ ነው እንደሱ ነፃነትሽም በጣም ደስ ይላል አንዳንድ ቦታዎች ላይ ከታች ወደ ላይ የምትሄድበት ጋር እታች ላይ ጋር በጣም ይመችሻል እታች ጋር ትንሽ የላይኛውን ያህል ውበትና ምቾት ሳይሰጥሽ የሰማዋቸው ቦታዎች አሉ ታች ታችዎቹ ጋር ይሄ ዋናው ብዙ ሜሎዲ ያለበት ቦታ ደግሞ ያንቺ ኮንፈርት ዞንሽ ነው እንደፈለግሽ ስታረጊው ነበርና ሁሉም ቦታ ኮንፈርት ዞንሽ ቢሆን ተብሎ ያስመኛል እኔ ጋር 9500 ነው ያለሽ ሰላም ላንቺ ሁን ቤተልሔም እኔ ጋር ያለሽ 9800 ነው አንዳንድ ጊዜ ጆሮ አሰማሙም እንደገና ቀለም የቀለም ምርጫ ደግሞ አለ አንዳንዱ ቡኒ ይወዳል አንዳንዱ ቢጫ ይወዳል እና የተለያየ የነጥብ አሰጣጥ ሲኖር አንዳንድ ጊዜ ቀለም የሚባል ደግሞ አለ እኔ ለምሳሌ በጣም የምወደው አይነት ቀለም በጣም የሚማርክ አይነት ቀለም ነው የድምጽሽ ቀለም በጣም ተመችቶኛል እኔ ወፍራሙ ድምጽሽ ራሱ በጣም ግሩም ነበር በጣም ከውስጥ የምታወጪው የትንፋሽ ልምድ ያለው ነው በቃ ትንፋሽ አጠቃቀምሽ አሁን ዜማው ሲሰማ ቀላል ይመስላል ሁለተኛው ዜማ ደግሞ ዜማ አሰራሩ ወርዶ ነው ተሚለው ፓርት በጣም የሚገርም የዜማ ታይፕ ነውና ዜማው ራሱ የሚገርም ነው በደንብ ነው ያዳመጥሽው ለማስመሰል ራሱ አልታገልሽም እሱ አንድ ኳሊቲሽ ነው ቃናሽ በጣም ነው የሚገርመው ቅኝት ላይ በጣም አሪፍ ነበርሽ ቢቀባባ ድምጽሽ ምን ሊሆን እንደሚችል እንደዚሁ ማሰብ ይቻላልና እኔ ተመችቶኛል ይሄው ነው ሪትም አንድ ቦታ ግን ሌላ ጊዜ ጥፋት ነው አስተካኪ ግን ምንድነው መሳሳትሽን አለማሳበቅሽ ራሱ እሱ አንድ ነገር ቢሆንም ግን ጥንቃቄ ያስፈልጋል ወደ ድር ስለሆነ ይሄው ነው